የሰው ልጅ ጥንታዊ ስልጣኔው ምንጩ ከየት እንደሆነ አሁን ያለበት ድረስስ እንዴት እንደደረሰ ለማወቅና ተጨባጭ መልስ ለማግኘት ባለፉት ሺህ ዘመናት አእምሮና ማጥቶና ረብጣ ገንዘቡን አፍስሶ የአርኪኦሎጂ፣ የጂኦሎጂ፣ የፍልስፍናና እንዲሁም ሌሎች ጥናቶችን አድርጓል። በእነኚህ ጥናቶች አማካኝነት የምድራችን ማህፀን በሰፊው ተዳስሷል። በየዘመናቸው ተከትበው ጊዜ የቀበራቸውን መጻሕፍትም አቧራቸው ተራክፎ በጥልቀት ተመርምረዋል። በተቀበሩ ከተሞች አጽምም ላይ በተገኘው መረጃ የዓለማችን ታሪክ በእጅጉ የሚገለብጥና የነዚህ ሳይንሳዊ መረጃ ፍንጮች መዳረሻ ደግሞ የስልጣኔ እናት ወደ ሆነችው ኢትዮጵያ ያመላከተ ሆኗል። እንደምን ሰንብታችኋል ውድ የአኃዝ ቤተሰቦች? ሀገራችን ኢትዮጵያ የብዙ ዘመን የትውልድ ቅብብሎች ጥበብና ዕውቀትን የያዙ አያሌ መጻሕፍትን በጉያዋ ይዛለች። እነኚህ መጻሕፍት ውስጥም የሕክምና ጥበብን የያዙ ይገኙበታል። ለዛኔው ትውልድ ብቻ ሳይሆን ዘመን ተሻግረው ፈውስ መሆን ይችላሉ። ለመሆኑ እነኚህ መጻሕፍት እነማን ናቸው? ግልጋሎታቸውና ፈውሳቸውስ ለምን ነው? በዛሬው ዝግጅታችን ይህንን ጉዳይ አንስተን ቆይታ እናደርጋለን። አብሮነታቸው አይለየን። ኢትዮጵያ ሀገራችን ከአፍሪካ ምድር ተሻግራ ለተቀረው ዓለም ካስፋፋችው የስልጣኔ ጥበብ ውስጥ አንዱ የሕክምና ጥበብ ነው። ቀደምት ኢትዮጵያውያን በታሪክ አጋጣሚ ዱካቸው በረገጠበት የዓለም ክፍል ሁሉ ይህንን ጥበብ በሰፊው አካፍለዋል፣ አስተምረዋልም። በሕክምና፣ በስነ ከዋክብት፣ በኪነ ጥበብ፣ በፊደላት መቅረጽ፣ በስነ ህንፃ ጥበብ፣ በቅርጻ ቅርጽ፣ በባህር ላይ ጉዞ፣ በእርሻና በጨርቃ ጨርቅ ምርት ለነበረው ጥንታዊ እድገት መሰረቶቹ ኢትዮጵያን ቀደምት አያቶቻችን የከተቧቸው ጥንታዊ የብራና ጥራዞች ናቸው። አያቶቻችን ከነበራቸው ዘርፈ ብዙ ስልጣኔዎች ውስጥ ድንቅ የሚለው በሕክምና ጥበብ ላይ የነበራቸው ልህቀት ሲሆን ከቁሳዊ ብልጽግና በላይ የሰው ልጅ አእምሯዊና መንፈሳዊ እንዲሁም ስነ ልቦናዊ ጤናውን ለማረጋገጥ የሚረዱ ሀገር በቀል እውቀቶችን አበልጽገው ለእኛ አስተላልፈውልናል። እነኚህ የበለጸጉ የሕክምና ጥበብ እውቀቶች የሚገኙባቸው ጥንታዊ የኢትዮጵያ ብራና መጻሕፍቶች መካከል መፍትሄ ስራይ፣ መጽሐፈ ንድራ፣ መጽሐፈ ቀንዲል፣ መጽሐፈ ሩህ፣ መጽሐፈ አስማት፣ መጽሐፈ አልፍኦ፣ መጽሔተ ሰለሞን፣ ዕፀ ደብዳቤ፣ ልፋፈ ጽድቅና ሚስጥረ አእባን ጥቂቶቹ ሲሆኑ አንዳንዶቹ የተጻፉበት ዘመን እንኳ በውል አይታወቅም። መፍትሄ ስራይ የተለያየ የሕክምና ይዘት ያላቸው የጥበብ መጻሕፍትን በአንድ ላይ አካቶ የያዘ ጥንታዊ መጽሐፍ ሲሆን የውስጥ ደዌና የተለያዩ የሥነ አእምሮ ህመሞችን ለመፈወስ የሚረዱ ጥበቦችን አጠቃሎ የያዘ ድንቅ መጽሐፍ ነው። መጽሐፈ ንድራ። ይህ መጽሐፍ የተጻፈበት ዘመን በእርግጠኝነት መናገር ባይቻልም አሁንም ድረስ የሕክምና ሊቃውንት የሚገለገሉበት የጥበብ መጽሐፍ ነው። የተለያዩ እጽዋትን በመጠቀም በወረርሽኝ መልኩ የሚከሰቱ አካላዊ በሽታዎችን ለመፈወስ የሚረዳ ጥንታዊ መጽሐፍ ነው። መጽሐፈ ቀንዲል። በዚህ መጽሐፍ አማካኝነት የተቀመሙ መድኃኒቶች እጽዋትን በቅባት መልክ በማዘጋጀት ሲሆን ለተለያዩ አካላዊ በሽታዎች መፈወሻነት እንዲያገለግሉ ተደርገው ህመምተኛው መጠጣትም ሆነ መድኃኒቱን መብላት ሳይጠበቅበት በውጫዊ የሰውነት ክፍሉ ላይ በመቀባት ብቻ ከህመሙ መፈወስ የሚችልበትን ጥበብ የያዘ ድንቅና ጥንታዊ መጽሐፍ ነው። መጽሐፈ አስማት እጅግ ሚስጥራዊ ከሚባሉ ጥንታዊ መጻሕፍት ውስጥ አንዱ ሲሆን በዚህ መጽሐፍ እየተጠቀሙና ሚስጥሩን እያመሰጠሩ ብዙ ህሙማንን ከሞት የታደጉ ሊቃውንት እንደሚያስረዱት ከሆነ በወረርሽኝ መልክ የሚከሰቱ ጊዜያዊ በሽታዎችን በተለይ ለወባ በሽታ የሚሆን መድኃኒት መቀመም የሚቻልበትን ጥበብ ከመጽሐፈ አስማት ነበር የሚጨልፉት። መጽሐፈ አፍልኦ። አሁን ድረስ ዘመናዊውና የተራቀቀው የሕክምና ሳይንስ ፈዋሽ መድኃኒት ያላገኘላቸው እንደ ስኪዚፍሪኒያ፣ የሚጥል በሽታ፣ የአእምሮ እድገት ዝግመት፣ የመዘንጋት በሽታና ሌሎችም ከአእምሮ ጋር ቁርኝት ያላቸው ህመሞችን ለመፈወስ የሚረዱ ጥበቦችን የያዘ መጽሐፍ ነው። አሁን ድረስ የመጽሐፉ ሊቃውንት ከዚህ በላይ የዘረዘርናቸውን በሽታዎች መጽሐፈ አፍልኦን በመጠቀም ህመምተኞችን እየፈወሱ እንደሆነ መረጃዎች ይጠቁማሉ። ከዚህ ጥንታዊ መጽሐፍ ጋር ተቀራራዊ ይዘት ያለው መጽሐፍ መጽሐፈ ሩህ የሚባል ሲሆን የተከተበበት ዘመን እንዲህ ነው ብሎ መናገር እጅግ ቢያዳግትም ነገር ግን በ13ኛው መቶ ክፍለ ዘመን ጀምሮ ሊቃውንት መጽሐፉን መገልገል እንደጀመሩ
ድርሳናት ያስረዳሉ። የውጫዊ አካል ሁኔታን እየተረዱና እያጠኑ ረቂቅ የሆነውን ከማከምም በእጅጉ ስብስብና አስቸጋሪ ለሆነ ስነ አእምሯዊ በሽታ ሕክምና መስጠት የሚቻልበትን ጥበብ የያዘ ታላቅ መጽሐፍም ነው። መጽሔተ ሶሎሞን። አሁንም ድረስ በሰው ልጅ የረቀቀ ቴክኖሎጂው ሕዋን ከመቶ አምስት እጁን ብቻ ያወቀ ሲሆን የሥነ ሕዋ ሊቃውንት ያልደረሱባቸው ጥልቅ የሕዋ ጥበብና ፍልስፍናን ይዞ የከዋክብትን እንቅስቃሴ መሠረት በማድረግ የሰው ልጅን አእምሯዊና አካላዊ ጤና ለመጠበቅ የሚያስችል ጥበቦችንና ፍልስፍናዎችን የያዘ ጥንታዊ መጽሐፍ ነው። ዕፀ ደብዳቤ። ይህ መጽሐፍ ወደ 700 በሚጠጉ እጽዋቶች አማካኝነት የሚሰጥ ሕክምናዎችን በአይነት በአይነት ከፋፍሎ ይዘረዝራል። በዚህ መጽሐፍ የውስጥ ደዌ በሽታዎች፣ የአእምሮ በሽታዎችና በመናፍስት ጥቃት የሚመጡ በሽታዎችን በአይነታቸው ተዘርዝረው የተቀመጡበት ሲሆን የበሽታዎቹ አይነት፣ ምልክቶቹ፣ መድኃኒቶቹ ምን እንደሆኑ፣ አቀማመጣቸውና አሰጣጣቸው በዚህ መጽሐፍ በዝርዝር ተቀምጦ ይገኛል። ልፋፈ ጽድቅ። ይህ መጽሐፍ እጅግ በጣም ጥልቅ የሆኑ የሕክምና ጥበቦችን የያዘ መጽሐፍ ነው። በሌላ መጠሪያው መጽሐፈ ሕይወት ይሰኛል። ይህ መጽሐፍ እስካሁን ድረስ ያልተደረሰባቸው ዘርፈ ብዙ የሕክምና ፍልስፍናዎችን አጭቆ የያዘ ሲሆን ሰዎች አካላዊና መንፈሳዊ ጤንነታቸው እየተጠበቀ በሰላም ይኖሩ ዘንድ ዘርፈ ብዙ የጤና ምክሮችና ጥበቦችን እንዲሁም መመሪያዎችንም የያዘ መጽሐፍ ነው። ሚስጥረ አእባን። በሀገራችን ውስጥ ስለሚገኙና ከሚታየው ምድር በታች ተቀብረው ስለሚኖሩ የከበሩ ማዕድናትና ድንጋዮች ምስጢራትና ጥበብ የሚተነትን እጅግ አስደናቂ መጽሐፍ ነው። የከበሩ ማዕድናትን ከኃይል ምንጭነት፣ ከሥነ ሕንፃ ግንባታ እንዲሁም ከጌጣጌጥነት መስሪያ አልፈው ውስብስብ ለሆነ የሰው ልጅ ተፈጥሮ የሚሆኑ ፈዋሽ መድኃኒቶችን ከእጽዋት ውጪ ለማዘጋጀት የሚቻልባቸውን ጥበቦች ከነ ማዕድናቱ ምንነት፣ ባህሪያትና አጠቃቀማቸው ጋር በሰፊ የሚያብራራ ጥንታዊ መጽሐፍ ነው። ይህንን መሰል በማዕድናት የሚሰጥ የሕክምና ጥበብ በምዕራቡ ዓለም ክሪስታል ቴራፒ በመባል ይታወቃል። በአጠቃላይ እነኚህ የጥበብ መጽሐፍት ዛሬ ዘመናዊ የሕክምና ሳይንስ የማይፈውሳቸው እንደነ ካንሰር፣ ኤችአይቪ፣ ስኪዞፍሬኒያ የመሳሰሉትን በሽታዎች ለመፈወሳቸው በሊቃውንቱ የተከተቡ ተጨባጭ መረጃዎች ያመለክታሉ። እነኚህን የኢትዮጵያ መለያ የሆኑ ጥንታውያንና ድንቅ መጽሐፍትን አባቶቻችን ለኢትዮጵያውያን ብቻ ብለው ሳይሆን የከተቡት ምድር ላይ ያለ የሰው ልጅ ከአካላዊ ከስነ ልቦናዊም ሆነ ከአእምሯዊ በሽታዎች ተጠብቆ ወይም ተፈውሶ እንዲኖር አርቀው በማሰብ የከተቧቸው ሲሆን በዓለም ላይ በጀርመንኛ፣ በፈረንሳይኛ፣ በአረብኛ እንዲሁም በእንግሊዝኛ ተተርጉመዋል። አባቶቻችን የከተቧቸው የጥበብ መጽሐፍቶች ለሕክምና አገልግሎት ብቻ ሳይሆን የተከተቡት ብዙና የሰው ልጅን ሊጠቅሙ የሚችሉ የጥበብ ዘርፎችን በሙሉ የዳሰሱ ሲሆን መጽሐፍቱም ከኢትዮጵያ አልፈው በዓለም አቀፍ የትምህርትና የምርምር ተቋም ውስጥ ይገኛሉ። ጥንታዊ የጥበብ መጽሐፍቶቻችንን ለጥናትና ምርምር ከወሰዱ ሀገራት መካከል ፈረንሳይ አንዷ ስትሆን ከአንድ ሺህ በላይ መጽሐፍቶችን ሰብስባለች። በእንግሊዝ ወደ 618 የሚጠጋ፣ ጀርመንና ጣሊያን እያንዳንዳቸው ከ950 በላይ፣ ኢየሩሳሌም ከ800 በላይ፣ አሜሪካ ከ1080 በላይ፣ ኔዘርላንድ ከ220 በላይ፣ ሩሲያ 118፣ ስዊድን 134፣ ኦስትሪያና ቤልጅየምም እያንዳንዳቸው 45 የሚጠጉ ጥንታዊ የብራና መጽሐፍቶቻችንን ይዘው ይገኛሉ። በተቀረው ዓለምም በርካታ የኢትዮጵያ ብራና መጽሐፍት ለጥናትና ምርምር አገልግሎት ውለዋል። እነኚህ መጽሐፍቶች በስርቆት በግዥና በስጦታ መልክ ከሀገር ውስጥ የወጡ መሆናቸው መዘንጋት የለበትም። በመጨረሻም እንዲህ እንላለን። ሀገራችን መድኃኒት ያልተገኘላቸው እንደ ካንሰር፣ የአእምሮ ህመም፣ ኤችአይቪ ኤድስና ሌሎች በሽታዎችን ፈዋሽ የሆኑ መድኃኒቶች ባለቤትና በሀገር በቀል ዕውቀቶች የበለጸገች ሀገር እንደመሆኗ መጠን የመድኃኒት ቅመማ ዘርፏን ይበልጥ አሳድጋ ዘርፉን በስፋት መቀላቀል ብትችል የበርካታ ሰዎችን ሕይወት ከመታደግ ጎን ለጎን በመዋለ ንዋይ እንዲሁም በፖለቲካ ዘርፈ ብዙ ትርፎችን ልታገኝ ትችላለች። የዛሬው መርሃ ግብራችን ይህንን ይመስል ነበር።
ቸር ይግጠመን።